ሰላም ጤና ይስጥልን የቻናላችን ተከታታዮች ለዛሬ ይዘላችሁ የቀረብነው የአውቶሞቢል መፈተኛ ቦታ የሆነውን ምድብ 2 ከመነሻ ከቅድመ ጉዞ ፍተሻ ጀምሮ ፈተናው እስኪጠናቀቅ ያለውን ሂደት ዘን ቀርበናል እስከመጨረሻው አብራችሁ ትቆዩ ዘንድ ባክብሮት እንጋብዛለን። ምድብ 2 መነሻ ቦታ እንገኛለን። ስለዚህ መኪናችንን መስመር አለ መስመሩ ድረስ እናስጠጋለን። መስመሩ ጋር ካቀመን በኋላ ማርሻችንን 0 አድርገን ጂፍሬን ስብና ወርደን መጣውቂያ ሳይተን ኮድ መቀበል የመጀመሪያ ስራችን ኮድ እንቀበልና ኮዳችንን ለካሜራ እናሳያለን ማለት ነው። የመጀመሪያ ስራችን እዚህ ኮድ ተቀበልን በመታየት መንገድ ክብ ወለች እሷ ጋር ቆመን ኮዳችንን እናሳያለን። ካሳየን በኋላ የሚታየው ቦታ ላይ ወይ ማሰር ወይ ማንጠልጠለው ማለት ነው ኮዱን። ካረግን በኋላ ፍተሻን ፈጀምራለን። ቅድመ ጉዞ ፍተሻ ፍላፊቱን ትንሽ ራቅ ብለን በደንብ እናያለን። ከዛም ዝናብ መጥረቂያችንን ቀናርገን ዝናብ መጥረቂያውን እናያለን። በመቀጠል ፍሳሽ ዝቅ ብለን ፍሳሽ ሊኖር ይችላል የተፈታ ነገር ሊኖር ይችላል ዝቅ ብለን እናያለን ማለት ነው። ዙሪያውን ነው የምናየው። ፍሳሽ የተፈታ ነገር ሊኖር ይችላል እሱን እናያለን። ከዛ በመቀጠል ጎማችን ንፋስ ቀንሷል አልቀነሰም የሚለውን ደግሞ በእጃችን ወይ በእግራችን መታ ያረግን እናያለን ማለት ነው። ጎማችንን ካየን በኋላ በመቀጠል መብራትና ሃዛርድ እናበራና ይሰራል ላይሰራም የሚለውን እናያለን። መብራትና ሃዛርድ መብራት አበራ ሃዛርድ እናበራለን። ስለዚህ ከፊትም ከኋላም መብራትና ዘርዱን ይበራል ላይበራም የሚለውን እናያለን ማለት ነው። መብራትና ዘርድ ካየን በኋላ ፍተሻ ጨረስን ማለት ነው። ስለዚህ ያበራነውን መብራትና ሃዛርድ እናጠፋለን ማለት ነው። መብራትና ዘርድ አጥፍተን ገብተን ወንበር አስተካክለን ቀበቶ አስረን ስፖኪው በትክክል ይታያል የሚለውን ቼክ አድርገን ጉዞን ጀምራለን ማለት ነው። እዚህ ፍሬቻ ወደ ግራ አብርተን ነው የምንነሳው። ከተነሳንበት ቦታ ትንሽ የዝቅስነል እዛው መታጠፍ ያለው ወደ ግራ ነው የምንታጠፈው። መነሻ ቦታችን ጋር ትንሽ ዝቅስነል መታጠፍ ያለው ወደ ግራ ቁልቁለት መንገድ ስለዚህ እሷን ወረድ እንላለን። ዝቅስነል አሁንም ከላይም ከታችም መኪና መተላለፊያ መንገድ ስለሆነ ቆመን ግራ ቀኝ አይተን ነው የምንነሳው ማለት ነው። ከግራም ከቀኝም መኪና ካለና ሳልፋለን ካሳለፈን በኋላ እኛ ቀጥታ ነው የምንሄደው። መኪና አይተን ከሌለ ቀጥታ እንሄዳለን። ቀጥታ ሄደን ቀኛችንን እንዲያዝ እንዳራችንን ጠርዝ ወረፋን ይዛለን ማለት ነው። መኪና ካለ ወረፋ መጠበቂያ ቦታ ነው ማለት ነው። እዚህ ከተነሳን ጀምሮ አሁን ጠርዝ ወረፋ ላይ እንገኛለን። እዚህ ከፊት መኪና ካለ ጠብቀን እሱ ሰርቶ ሲጨርስ ነው እኛ የምንሰራው ማለት ነው። ከፊት መኪና አለን ጠብቃለን። መስመር አለ እዚህ መስመሩ ጋር ቆመን እንጠብቃለን። ሁለት መስመሮች ናቸው ያሉት። የመጀመሪያው ቅርብ ያለው የሚሰራ መኪና ካለ መጠበቂያ ነው ቆመን ከፊት ለፊት የሚሰራው መኪና ጨርሶ እስኪወጣ እንጠብቃለን። ሁለተኛው መስመር ደግሞ ወደ ኋላ የሚመጣው መኪና መጨረሻ እዚህ መኪናውን ሰርቶ ስለወጣ እኛ ገብተን ጠርዛችንን እንሰራለን ማለት ነው። ፍሬቻው ወደ ቀኝ አብርተን ወደ ቀኝ ነው የምንታጠፈው። የቀኝ ጠርዝ ነው የምንሰራው። እዚህ የቀኝ ጠርዝ ከሰራን ማጥበብ ወደ ቀኝ ነው ማስፋት ወደ ግራ ማለት ነው። ማጥበብ ወደ ቀኝ ማስፋት ወደ ግራ የቀኝ ጠርዝ ስለምንሰራ። ስለዚህ መስመር አለ ወደፊትም መስመሩ ጋር ስንደርስ እንቆማለን። መስመሩ ጋር ስንደርስ ቆመን የኋላ ማርሻ አስገብተን ቦታው ቁልቁለታማ ስለሆነ ባላንስ እንሰራለን። ፍሬን ፍሪሲዮን እንደያዝን የኋላ ማርሽን አስገባና ፍሪሲዮኑን ድምጹ እስኪቀየር ከፈት እናረጋለን። ልክ ድምጹ ቀየር ሲልልን ፍሬን ለቀን ፍሪሲዮናችንን ቀስ እያልን ከፍ ማድረግ ነው። ግራግር ቀስ ይፈልጋል መኪናው እንዳይሮጥብን ፍሪሲዮናችንን ትንሽ የመለስ አፈን እያረግን ቀስ እያልን እንሰራለን ማለት ነው። ጠርዛችንን ከሰፋ እንዳልነው ወደ ቀኝ ስንስበው ይጣባል።
እዚ ጠርዙን ሰፋ ሲልብን ወደ ቀኝ ወደ ራስ ወደ ጠርዙ ማለት ነው ሲጠብብን ደግሞ ወደ ግራ እናስመልሳለን ወደ ግራ ስንመልሰው ሰፋ ይላል እንደምታዩት በዚህ ክፍተት 40 ሳንቲም ጠብቀን ከኋላ መስመር አለ ስለዚህ መስመሩ ድረስ 40 ጠብቀን መሄድ ነው ማለት ነው ጭንጠርስ ቆንጆ አርገን ስንሰራ 9 ማርክ እናገኛለን ማለት ነው አገባብ ወደፊት ስንገባ ባላንስ አደረረግ ወደኋላ ስንመለስ ስንሰራ 9 ማርክ እናገኛለን እዚህ ከኋላ መስመር አለ የሚጠብቁ መኪኖች ስላሉ ከነሱ ጋር እንዳነካካ ከመስመር ማለፍ የለብንም መስመሩ ጋር ስንደርስ እንቆማለን ወይም ትንሽ ሲቀረም መቆም እንችላለን ጠርዛችንን እንደዚህ እንሰራለን ስለዚህ ስንጨርስ የግራፍ ሬቻ አብርተን መሃላችንን ይዘን እንሄዳለን ማለት ነው ጠርዙን ይመስላል ፍሬቻ ወደ ግራ አብርተን መሃላችንን ይዛለን ሶስት መንገድ ነው ያለው አሁን ያለንበት ቦታ ስለዚህ መሃሉን ይዛለን መሃላችንን ይዘን ወደ መብራት ወደ ትራፊክ መብራት አለ ወደሱ እንሄዳለን ትራፊክ መብራቱ ጋር ዜብራ አለ ዜብራው አግድም መስመር ያለው ዜብራ ስለሆነ ይቆማል ማለት ነው ቆመን ግራ ቀኝ አይተን እግረኛም ካላሳልፈን ነው የምንነሳው ማለት ነው እዚህ መብራቱ ጋር ያለው ዜብራ ጋር ስንደርስ እንቆማለን ማለት ነው ምድብ 2 የመፈተኛ ቦታ ላይ እንገኛለን በቀጣይ የአውቶሞቢል መፈተኛው ነው ምድብ 5ን ይዘን እንመለስ ይሆናል ሰብስክራይብ ሼር ማድረጋችሁን አትርሱ ልክ ዜብራው ጋር ስንደርስ እንቆማለን ከዛ በግራም በቀኝም መኪና ካለ ቅድሚያ ሰጠን እንሄዳለን ማለት ነው ተሻግሮ ያለው ዜብራ ላይ አይቆምም አግድም መስመርም ስለሌለው መኪና ካለው የሰው ካለ እናሳልፋለን ከሌላ ግን መቆም አይጠበቅብንም እንደምታዩት በግራ በኩል መኪና እየመጣ ስለሆነ ቀዝቀዝ አርገን መኪናውን ማሳለፍ ተጠባብቀን ማለፍ እዚህ ዜብራውን ሻገር እንዳለን አሁን ዜብራው ላይ እንገኛለን ዜብራውን ሻገር ስንል ቀኝ ፍሬቻ አብርተን ቀኝ መስመራችንን እንይዛለን ቀኝ ምን ይዛው ወደ ቀኝ ስለምንጣጣፍ አደባባዩ ጋር ይሄድና አደባባዩ ጋር ስንደርስ ቀኝ መስመራችንን እንይዛን ወደ ቀኝ ነው የምንጣጣፈው ወደ አደባባዩ አንቀበም ወደ ቀኝ እንጣጣፋለን አደባባዩ ጋር እዚህ ልክ አደባባዩ ጋር ልንደርስ ስንል አግድም መስመር ያለው ዜብራ አለ ስለዚህ እሱ ጋርም ቆመን እንነሳለን ዜብራው ጋር ቆመን ወደ ቀኝ እንጣጣፋለን ዜብራው ጋር ቆመን ፍሬቻ ወደ ቀኝ አብርተን ወደ ቀኝ እንዞራለን ወደ ቀኝ ስንዞር ቀኝዋን አንድ መስመር ትተን ሁለተኛው መስመር ይዘን ነው የምንሄደው ቀጣይ ወደ ግራ ስለምንጣጣፍ የመውረጃውን የሚሄጃው መንገድ ግራ ነው ይዘን የምንሄደው ወደ ግራ ስለምንጣጣፍ ከዛም ችዳራው ቀኝዋ የምድብ አንድ ተፈታኞች ደረቅ አንድ ህዝብ አንድ መሄጃም ስለሆነ እኛ መሃላችንን ይዘን ነው የምንሄደው ማለት ነው በስተግራ በኩል ያሉት ሁለት መንገዶች ደግሞ መመለሻ ናቸው እዚህ ከመመለሻው አጠገብ ያለው መስመር ነው ይዘን የምንሄደው ማለት ነው ልክ እንደምታዩት አንድ መስመር በቀኝ በኩል ትተን እኛ ግራችንን ይዘን እንሄዳለን በግራ በኩል ሁለት መንገድ አለ ሁለቱ ወደ ላይ መምጫ ነው ስለዚህ እኛው ግራችንን ይዘን ወደ ግራ እንገባለን ምድብ 2 መሰናክል መስሪያ እየደረስን ነው እንደምታዩት ወደ ላይ የሚመጣ መኪና አለ እሱን አሳልፈን መጣጣፍ ነው ምድብ 2 መሰናክል ሜዳ ላይ እንገኛለን ምድብ 2 መሰናክል የመጀመሪያ ሰራችን አንድ ቁጥር ነው የምንሰራው እዚህ መኪና ካለ ጠብቀን አይተን መኪና ከሌለ አንድ ቁጥር መሰናክል መስራት እንጀምራለን ማለት ነው እዚህ አንድ ቁጥራችን ከመኪናችን በስተግራ በኩል አለ አንድ ቁጥር 3 ጉቶ አለ ስንገባ 3ቱን ጉቶዎች በግራ በኩል አድርገን በሁለቱ ጉቶ መሃል በሁለቱ ጉቶ መሃል ነው የምንገባው ወደ
ግራን ሰብረና እዚ የመጀመሪያ ጉቶ አለፍ እንዳለን መሪያችንን ወደ ቀኝ ሰብረን በሁለቱ ጉቶ መሃል እንገባለን በሁለቱ ጉቶ መሃል እንገባለን ወደ ቀኝ ሰብረን ቀስ አርገን መኪናችንን የፊተኛውን ጉቶም እንዳይነካ ያለውንም ቀዝቀዝ አርገን ሳይሮጥብን ፍርሲዮን ፍሬን ያዝ ያረገ ማለት ነው ከዛም የማለኛውን አለፍ ስንል መልሰን ወደ ግራ መስበር አሁንም በሁለቱ ጉቶ መሃል ለመግባት ወደ ግራን ሰብረና ለከ ጉቶን ሲያልፈልን መሪያችንን ወደ ቀኝ በደም ሳብ ማድረግ መለስ ከዛ መሪያችንን ቀጥ ማድረግ ማስተካከል በጣም አሪፍ እንደዚህ አስተካክለን እንቆማለን ማለት ነው እዚህ ወደ ኋላ ስንመለስ የመጀመሪያ ስራችን የኋላ ጎማ የመጀመሪያ ጉቶ ጋር መድረስ በቀኝ ስፖኪዮ ያያየነ ምን ይደረ የቀኝ ስፖኪዮ ላይ የመጀመሪያ ጉቶ ጋር ስንደርስ እንቆማለን ስለዚህ በቀኝ ስፖኪዮ በቀኝ በኩል ጉቶ ስላለች ሁሌ ማሪ የሚሰበረው መሰናክል ስንሰራ ወደ ጉቶ ነው ወደ ደረስንበት በቀኝ ከደረስን ወደ ቀኝ በግራ ከደረስን ወደ ግራ አሁን ቀኝ ላይ ነው ደረስነው ሁለት ዙር ወደ ቀኝ አንድ ሁለት ወደ ቀኝ እንሰብርና እይታ በተቃራኒ በግራ በኩል ይሆናል ሁለት ጉቶዎችን ፈልጋለን ሁለት ጉቶዎች ስናይ ወደ ቀኝ የሰበርነውን ሁለት ዙር ማሪ እንመለሳለን መሪያችንን ቀጥ እናደርጋለን ማለት ነው ሁለት ወደ ቀኝ ወስደናል እሱን ወደ ግራ መመለስ ሁለት ወደ ግራ ስንመለስ ጎማችን ቀጥ ይላል በግራ ስፖኪዮ የማከለኛው ጉቶ ጋር መድረስ የኋላ ጎማ ወይም የኋላው ቦዲው ልክ ጉቶ የማከለኛው ጉቶ ጋር ሲደርስ በግራ ስፖኪዮ ያያየን ነው ስለዚህ መሪያችን ወደ ግራ ነው የሚሰብሩ መሪያችንን ወደ ጉቶ ወይም ወደ ግራ ባየንበት ሁለት ዙርን ሰብራለን አይናችን በተቃራኒ ወይም በቀኝ ወደ ግራ ስለሰበረን በቀኝ ስፖኪዮ ስለዚህ የመጨረሻው ሶስተኛው ጉቶንም እየተቀረን አንድ ጉቶ ስናይ እንቆማለን አንድ ጉቶ እስኪመጣ በቀኝ ስፖኪዮ ያየን እንዳለን ጉቶ አለክ ስትመጣ እንቆምና ወደ ግራ ወሰርናውን ወደ ቀኝ እንመለሳለን ሁለት ዙር ወስደን ነበር ወደ ግራ ወደ ቀኝ እንመለስና ደጋሚ ሶስተኛ ጉቶ ጋር መድረስ የኋላ ጎማው ወይም ቦዲው ሲደርስልን እንቆማለን ሲደርስ አሁንም ወደ ጉቶ ሁለት ወደ ቀኝ ማለት ነው በቀኝ በኩል ስለሆነ ጉቶ ሁለት ወደ ቀኝ ሁለት ወደ ቀኝ እንሰብራለን እይታ ተቃራኒ ማለትም በግራ ስፖኪዮ የዚህን ጠርዝ መጨረሻው መንገድ እስክናይ ድረስ ለነውጣበት ምንችል አስፋልት ነው አስፋልት ስናይ መሪያችንን መልሳለን ቆመን ይወሰድነውን ወደ ቀኝ ወደ ግራን መልሳለን ማለት እስካሁን ጠርዙ ነው የሚታየ የዚህ ጠርዝ መጨረሻ መኪናም ካለ መኪናውን በደንብ ይታየናና ነክ እንደዚህ አሁን ሲታየን እንቆምና ወደ ግራ ይወሰድ ወደ ቀኝ ይወሰድነውን ወደ ግራ መመለስ ወደ ቀኝ ሁለት ወስደን ነበር ወደ ግራን መልሳለን ከዛ መሪሳን ነካቀጥ ብለን እንወርዳለን ግራ ቀኝ ስፖኪዮ ያያየን መኪና ያያየን በቀኝ ትከሻ በኩል 8 ቁጥር ሲታየን በቀኝ ትከሻችን በኩል ሲታየን አንድ ዙር ወደ ግራ ሰበር ስናረክ ፊታችን ለ8 ዝግጁ ይሆናል ማለት ነው አንድ ቁጥር ጨረስን አንድ ቁጥር አራት ማርክ አላት አሁን 8 እየገባን ነው 8 ቁጥር ስንገባ በግራ በኩል ጠበብ ያረግን አፍንጫ ወጣ ሲል ወደ ቀኝ ሰበር አርገን እንገባለን ቀስ ይያልን ጉቶ እንዳይነካብን ወደ ቀኝ ወሰርነው ወደ ግራ መለስ በግራ በኩል ያሉትን ጠበብ ያረግን ሲጠብ ወደ ግራ ወሰርነው መለስ ወደ ቀኝ እዛ ቀጥ ብለን ቀጥታን መጣለን እሺ አሁን በግራ በኩል ነው የምናየው 8 ቁጥር ደግሞ መጀመሪያ የሚታየው በግራ በኩል ነው በግራ በኩል አራተኛው ጉቶ ጋር የኋላ ጎማ ሲደርስ የኋላ ጎማው አራተኛው ጉቶ ጋር ሲደርስ እንቆማለን ንክ አራተኛው ጉቶ ጋር ሲደርስ አንድ ዙር ወደ ግራ በግራ በኩል ነው ያየነ ያለነው ስለዚህ ወደ ጉቶ ወይም ወደ ግራ አንድ ዙር እንሰብራለን ወደ ግራ አንድ ዙር እንሰብራለን እይታ በተቃራኒ በቀኝ ስፖኪዮ 8 ቁጥር ስንሰራ በአንድ ስፖኪዮ ማየት እንችላለን
ምድብ 5 ላይ ባንድ ስፖኪዮ እንዴት እንደሚሰራ እና ያለን አሁን በሁለት ስፖኪዮ እንሰራ። እዚህ ወደ ግራ ስለሰበርን በቀኝ በኩል አራት ጉቶች እስኪታዩ እንጠጋለን። አራት ጉቶች እስኪታዩ እንጠጋለን። ትንሽ ሰፋ ብለው ይታዩ። ትንሽ ከፈት ይበል። ልክ አራት ጉቶች ሲታዩ ወደ ግራ ይወሰርናት አንድ ዙር መሪ ያለች እሷን እንመልስና አንድ ሌላ ተጨማሪ እንሰብራለን። ስለዚህ ሁለት ዙር ወደ ቀኝ እንመልሳለን። ሁለት ዙር ወደ ቀኝ፣ አንድ ወደ ግራ ይወሰርነው መልሰን አንድ ተጨማሪ ወደ ቀኝ እንሰብርና ወደ ቀኝ ከሰበረን አይናችን በስተግራ በኩል ይሆናል ማለት ነው። ስፖኪዮ በግራ በኩል እና ያለን አንድ ጉቶ ይታያል። አራቱም ሲታየ እንቆማለን። አራቱም ሲታየን ወደ ቀኝ ወሰር ነው። አንድም ትርፍ መሪ አለ። አንዷን መልሰና ቀጥ ብለን ወጣለ መሪ ሳንነካካ። አንድ ዙር ወደ ግራ መልሰን ቀጥ ብለን የስምንት ቁጥር ሙሉ ቁጥሮች እስኪታዩ ወደ ኋላ እንጠጋለን። ጠጋ ብለን ስምንት ጨረስን። ለጋራጅ መኪናችንን እናስተካክላለን ማለት ነው። ስምንት ቁጥር ምንም ሳንጥል ስንወጣ 10 ማርክ እናገኛለን ማለት ነው። ስለዚህ መሪያችንን ወደ ቀኝ እንሰብርና ጋራጅ ጋር መጣለን። ረጅም ወንጨት ምታየን ቀጭኗ እሷ ጋር ባጠገቧ ማለፍ እዚህ ጠርዙ እንዳይነካን በቀኝ በኩል ያለው ትንሽ ወደ ግራ እያያዝን እሱን አለፍ ስንል መሪያችንን ወደ ቀኝ ሰብረን ረጅሟን እንጨት ባጠገቡ ስፖኪዮ እንዳይመታብን እዛ ቀጥ ብለን መቆም ማስተካከል፣ ወደ ቀኝ ግራ ይወሰድነው መለስ፣ ከዛ የኋላ ማርሽ አስገብተን ወደ ኋላ እንሄዳለን ማለት ነው። ረጅሟን እንጨት ጋር በቀኝ ስፖኪዮ እያየን የኋላ ጎማው ሲደርስ መቆም፣ እይታ በቀኝ ስፖኪዮ የኋላ ጎማው ረጅሙ እንጨት ጋር ሲደርስ እንቆማለን። ጋራጅ እዚህ ውስጥ ገብቶ መቆም ስለሆነ ልክ እሱ ጋር ሲደርስልን እንቆምና ሁለት ዙር ወደ ቀኝ፣ ሁለት ዙር ወደ ቀኝ እንሰብራለን። እንዳልኳችሁ ወደ ሰበርንበት አናይም፣ አይናችን በግራ ይሆናል። በግራ በኩል ሁለት ጉቶ ትንሽ ሰፋ ብሎ ሲታየን እንቆማለን። በግራ ስፖኪዮ ሁለት ጉቶ ከፈት ብሎ ሲታይ ትንሽ ሰፋ ይበልና ሁለት ስናይ የሰበርነውን ሁለት ዙር ወደ ቀኝ ወደ ግራ እንመልሳለን። መሪያችንን ቀጥ እናደርጋለን ማለት ነው። የወሰድነውን ሁለት ዙር መልሰን በትከሻ ማለትም ስፖኪዮ ጋር በስፖኪዮ ትክክል ሲሆን ረጅሟ እንጨት እንደምታዩት ጠጋ ስፖኪዮ ጋር እስክትደርስልን ጠጋ እንላለን። ልክ በስፖኪዮችን ትክክል ሲሆን ሁለት ዙር ወደ ግራ እንቆምና ሁለት ዙር ወደ ግራ እንሰብራለን። በስፖኪያችን ትክክል ሲሆን ሁለት ዙር ወደ ግራ፣ ሁለት ሰብረን በቀኝ ስፖኪዮ ነው የምናየው። ሁለት ወደ ግራ ስለሰበረን አይናችን ተቃራኒ በቀኝ ስፖኪዮ ውስጥ እስኪገባ መኪናው እስኪስተካከል ጠጋ እንላለን። ውስጥ ገብቶ ሲስተካከልልን የሰበርነውን ሁለት ዙር ወደ ግራ መልሰን ቀጥ አድርገን እናሳያለን። ሁለት ዙር ወደ ቀኝን መልስና አሳይተን ጋራጅ ጨረስን ማለት ነው። መልሰን ወደ ግራ አስረን አንደኛ ማርሽ አስገብተን ወደ ድልድይ እንሄዳለን። ጋራጅ 10 ማርክ አለው ሳንጥል ከወጣን። እዚህ እንወጣና ከጋራጅ የስምንት ቁጥር ጉቶ እንዳይነካብን ሰፋ አድርገን በስምንትና በአንድ ቁጥር በኩል ወደፊት በመሀል እናልፋለን ማለት ነው። በስምንትና በአንድ ቁጥር መሀል እንወጣና ድልድይ ያለ መውጫችን ላይ በስተግራ በኩል ድልድይ ያለ ድልድይ እንሰራለን። ድልድያችን ዳር የግራ ጠርዝ ይዞ ነው የተተከለልን። ስለዚህ በግራ በኩል ያለውን ጠርዙን ወደፊት እየሰራን ቀጥ ብለን ከቆመን ወደ ኋላ ስንገባ ቀላል ነው ማለት ነው። ድልድይ ማለት በሁለቱም በኩል ጉቶ ይኖራል፣ በመሀል መግባት ነው። ስለዚህ ብዙ በምናይበት አቅጣጫ በደንብ ጠበብ አድርገን ከሄድን ብዙ ማናይባትን መስመር ሰፋ ይደልናል ማለት ነው። ግራም ቀኝ እያየን ሄድ ግን በአንድ በኩል ጠበብ አድርገን በምናይበት በኩል ብንሄድ ጥሩ ነው። እዚህ አቋቋማችን እንደዚህ እንቆምና የኋላ ማርሽ አስገብተን መኪና ሳይሮጥብን መግባት ነው። ስለዚህ ማጥበብ ወደምናይበት ነው። ማጥበብ ወደምናይበት በግራ በኩል እያየን ከሆነ የሰራን ወደ ግራ ስንስቦ ይጠባል። በቀኝ በኩል እያየን ከሰራን ወደ ቀኝ ስንስቦ ይጠባል። ማስፋት ተቃራኒ ይሆናል ማለት ነው። በቀኝ እያየን
ከሰራን ወደ ግራ ስንስበው ይሰፋል። በግራ ያያየን ከሰራን ወደ ቀኝ ስንስበው ይሰፋል ማለት ነው። የዋላ ጎማ የመጨረሻው ጉቶ ጋር ሲደርስ ወይም እቺ መሃል ላይ የምትታያት ጉቶ ስትወድቅ እንቆማለን። ድምጽ ይኖራታል። ሰን ስንሰባ መቆም ወይም የዋላ ጎማ የመጨረሻው ጉቶ ጋር ሲደርስ እንቆማለን። ድልድይ ይሄ ነው። ድልድይ ወደፊትም ወደኋላም ስንወጣ ምንም ካልጣለን 6 ማርክ ይኖረናል ማለት ነው። መሰናክል ጨረስን። ስለዚህ አሁን እንወጣለን። ከመሰናክል ሜዳ ወጣን ወደ ቀኝ ነው የምንጣጣፈው። ወደ ቀኝ ታጥፈን ቀኝ ዳሯን ቀኝዋን ይዘን የምንሄደው። ምድብ 2 መሰናክል ይህን ይመስላል። እንወጣና ቀኛችንን ይዘን አደባባይ ወደ አደባባይ ነው የምንሄደው። አደባባዩ ጋር ልንደርስ ስንል ዜብራ አለ። አግድም መስመር ያለው ዜብራ ስለሆነ ልክ መስመሩ ጋር ስንደርስ ቆመን ባላንስ አድርገን ነው የምንወጣው ማለት ነው። ስለዚህ አደባባይ አዟዟርና ባላንስ ፈተና ነሽ ማለት ነው። እዚህ ጋር ያለው ባላንስ እንሰራ አንደኛ ማርሽ መሆኑን ቼክ እናድርግ። አንደኛ ማርሽ ከሆነ ፍሪሲዮን ፍሬን ይዘን ፍሪሲዮናችንን ድምጹ እስኪቀየር ግማሽ ድረስ ከፍ ልክ ድምጹ ሲቀየርልን ፍሪሲዮን አንለቅም፣ ፍሬኗን እናነሳና ፍሪሲዮናችንን ቀስ ብለን እናነሳለን ማለት ነው። አደባባይ ስንገባ ሁሉ ጊዜ ፍሬቻ ወደ ግራ ይበራል። አደባባይ ስንገባ ፍሬቻ ወደ ግራ፣ አደባባይ ስንወጣ ደግሞ ፍሬቻ ወደ ቀኝ እናበራለን ማለት ነው። አደባባይ ስንገባ በግራ በኩል መኪና ካለ ቅድሚያ መስጠት አለብን። አደባባይ ስንገባ ሁሉ ጊዜ በግራ በኩል መኪና ካለ ቅድሚያ ሰጠን እንገባለን። ስንወጣ ፍሬቻ ወደ ቀኝ አብርተን ነው የምንወጣው ማለት ነው። አሁን የምንሄደው ወደ መብራቱ ነው። የትራፊክ መብራት አለ። ወደ ትራፊክ መብራቱ ነው የምንሄደው። አደባባዩን ዞረን ወደ ትራፊክ መብራት ስንሄድ ቀኛችንን ነው የምንይዘው። ወደ ቀኝ ስለምንታጠፍ ቀድመን የቀኙን መስመር ይዘን እንሂድና ወደ ቀኝ እንታጠፋለን። ስለዚህ ልክ አደባባዩ ጋር ዜብራ አለ፣ አግድም መስመር ያለው ዜብራ። እኛ ወደ ቀኝ ስለምንታጠፍ አንቆምም፣ ቀጥታ የሚሄድ ኖሮ እንቆማለን። ስለዚህ ወደ ቀኝ ስለምንታጠፍ ልክ ዜብራው ጋር ስንደርስ ወደ ቀኝ ዞር እንላለን። የትራፊክ መብራቱ ጋር ወደ ቀኝ፣ ቀኛችንን ይዘን ወደ ቀኝ እንዞራለን። ስንዞር ሁለት መንገድ ነው፣ መሄጃ ብቻ ነው። ስለዚህ ቀኙንም ግራውንም መያዝ እንችላለን። እንደምታዩት መብራቱን አለፍን፣ ወደ ቀኝ ታጥፈናል። መኪና ከፊታችን ካለ ርቀታችንን ጠብቀን ቀስ ብለን ነው መሄድ ያለብን። መኪና መደረብ የለብንም፣ እየተጠባበቀን መሄድ አለብን ማለት ነው። ከዛ ፍሬቻ ወደ ግራ አብርተን ወደ ግራ ነው የምንሄደው። ወደ ግራ ስንዞር የሚመጣው መንገድ መሄጃም መምጫም ነው። ወደፊት መሄጃ ወደዚህ መመለሻ ስለሆነ የእኛ መንገዳችን ሁሌ ቀኝ ነው። ቀኛችንን ይዘን እንሄዳለን ማለት ነው። ግራው መመለሻ ስለሆነ ሰፋ አድርገን ቀኛችንን ዳራችንን ይዘን እንሄዳለን። እዚህ ቀኛችንን ይዘን ወደ መነሻ ወደ ተነሳንበት ቦታ ነው የምንሄደው። እንደምታዩት በግራ በኩል መኪኖች አሉ። ምድብ 4 ጠርዝ መስሪያ እዚህ ጋር ስለሆነ ግዴታ እኛ ቀኛችንን መያዝ አለብን፣ ወደዚህ የሚመጡት መኪኖች እንዳይመቱን። ስለዚህ ትንሽ ሄደት ስንል ምድብ 4 መነሻ ቦታ የሚል ያጋጥመናል። ቀጥሎ ምድብ 1 መነሻ የሚል መታጠፍ ያጋጥመናል። እሱን አልፈን ምድብ 2 መነሻ የሚል አለ። ልክ እሱኛው ከምድብ 1 አልፎ ያለው መታጠፊያ ነው የኛ መታጠፊያ። መኪና ካለ ከመኪና ኋላ ማቆም እንችላለን። መኪና ከሌለ ግን መስመሩ ድረስ ወደ ተነሳንበት መስመር ድረስ እንሄድና የተነሳንበት መስመር ጋር እንጨርስ ይሆናል ማለት ነው። ስለዚህ ምድብ 2 መነሻ የሚል ስናገኝ ፍሬቻ ወደ ግራ አብርተን እንታጠፋለን ማለት ነው። ምድብ 2 የመፈተኛ ቦታ ነው እያየን ያለ ነው። ቀጣይ
ምድብ 5 የአውቶሞቢል መፈተኛን ይዘን እንቀርባለን። ቪዲዮዎች በተከታታይ እንዲደርሷችሁ ሰብስክራይብ ማድረጋችሁን አትርሱ። ለጓደኞቻችሁም እንዲደርስ ሼር አድርጉ። ይህን ቪዲዮ እንድንሰራ የተባበረን ጋስፓ የመንጃ ፍቃድ ትምህርት ቤት ከልብ እናመሰግናለን። በቀጣይም የተለያዩ ቪዲዮዎች ይዘን ስለምንቀርብ ሰብስክራይብ ሼር ማድረጋችሁን አትርሱ። ስለዚህ አሁን ምድብ 1 መጣጥፊያን አልፈን አሁን ምድብ 2 መጣጥፊያ ላይ ደርሰናል። ምድብ 2 መጣጥፊያ ጋር ከፊት የቆመ መኪና ስላለ ተጠብቀን ወደ ግራ እንዞራለን ማለት ነው። እንደምታዩት ልክ መዞሪያው ላይ ምድብ 2 መነሻ ቦታ የሚል ጽሑፍ አለ። ልክ በሱ ጋር ነው የምንገባው ማለት ነው። ነዝም ብለ ቆመ መኪና ከሆነ ከፊት እንሄዳለን። ተፈታኞች ሲሆኑ ግን ወረፋ ስለሚያዝ ከኋላ ነው ወረፋ የምናስይዘው ማለት ነው። ስለዚህ የቆመ መኪና ስለሆነ ፍል ለፊት ሄደን መኪናችንን መስመሩ ጋር እናቆማለን። ከዛ የሰጡንን ኮድ እንመለሳለን። ኮዳችንን ከመለስን በኋላ ፈተናችን አልቋል ማለት ነው። ከ40 ወይም ከአንድ ሰዓት በኋላ ውጤት ይነገረና ስለዚህ ጽሑፍ የተፈተነበት በር ላይ እንሄድና ውጤት ማሳያለች ኤን ነምበራችንን ያስገባን ውጤታችንን ቼክ ማድረግ እንችላለን ማለት ነው። ይሄን ይመስላል ምድብ 2 የመፈተኛ ቦታ። በቀጣይ ምድብ 5ን ይዘን እንመጣለን። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ። ሰላም ወሩል። ጽሑፍ የተፈተነበት በር ላይ እንገኛለን። ኤን ነምበራችንን አስገብተን ውጤታችንን ማየት ይችላል።